ዛሬ አርብ ምሽት ከአንድ ሰዓት ጀምሮ የምንወድ እግዚአብሔር ሰው ነብይ ደረሰላቀው እናንተን በዙም ላይ ማገልግሎት ያገለግላል። I sanctify this water. I anoint this water. Oh, yes. Amen. Drink the water. Amen. Hallelujah. ኡሻሎ ወገኖች በእውነት እግዚአብሔር ምስክሬ ነው ወገኖች እዚህ ጋር ቁጭ ብዬ ይሄን ቃል መስማት በጣም ይወጋኝ ነበር መናገር ምንም ትልቅ አምን ማለት አልችልም ነበር እግዚአብሔር ኢየሱስ ክርስቶስ አሁን እዚህ ደረስኩኝ ሃሌሉያ ሃሌሉያ ተመርከቱ አፉስ ይወጡ ያሉ አጋንንት አፉስ ይወጡ ከውስጥ ይወጡ ያሉ አጋንንት ኢየሱስ ዮ ዮ ዮ ዮ በዚህ ድንቅ አገልግሎት ከሀገር ውስጥ እንዲሁም ከሀገር ውጭ ያሉ ቅዱሳን የእግዚአብሔር መንፈስ ርቀት ሳይገድበው በእያሉበት ከተሰሩበት እስራት እየተፈቱ ከአጋንንት እስራት ነጻ እየወጡ እግዚአብሔር በቃሉ እያጽናናቸው ይገኛል። ዛሬም ይህ ድንቅ አገልግሎት እንደቀጠለ ነው። ዛሬ አርብ ምሽት ከአንድ ሰዓት ጀምሮ የምንወድ እግዚአብሔር ሰው ነብይ ደረሰላቀው እናንተን በዙም ላይ ማገልግሎት ያገለግላል።